ሃያ ወደ ማደሪያው አስተዘግም ተማሪው ከትምህርት ቤት ሰራተኛውም ከስራ ገበታው ወደ ማደሪያው ሲያቀና አመሻሽ ፎይታና ተዝናኖትን እንደያዘ ያየር ሰዓቱን ይረከባል። ይሁን እንጂ ከተጀመረ ድፍና አንድ አመት ያስቆጠረው አመሻሽ ሀገራዊ ለዛን የተላበሱ አጫጭር ዘጋቢ ፊልሞችን ልኩ በማድረግ ለተመልካቾች አድርሷል። ከዚህ ቀደም በሀገራችን የሚዲያ ታሪክ ውስጥ ዜና ሲነገር በተዋዛ መልኩ አልነበረም ይላሉ ያጫወቱን። ላን ሰዓት ያህል ባለም ዙሪያ የሚናኘው የአዲስ ዋልታ አመሻሽ ዜናን ዘና ብሎ መንገር እንደሚቻል ማሳየት የቻለ መልኩም ይሁን ዝግጅቱ አዲስ የሆነና የዜና ሾው እንደሆነ የአዲስ ዋልታ ጋዜጠኞች ይናገራሉ። ባቀራረብ የተለየ አቀራረብ ብዙ ይመጣ ሾው ነው። ለየት ያለ ፕሮግራም ነው። ቀደም ባለው ጊዜ እንደምታውቀው ዜና ምናምን የሚቀርብበት መንገድ በጣም ሲሪየስ ነገሮች ናቸው ዜና ተደርገው የሚታሰቡት። አመሻሽ ግን ይህንን ነገር የሰበረ ዜናን በተለየ ቅርጽ በተለየ ፎርም ማሳየት ይቻላል የሚለውን ነገር ያሳየ ነው። በአጠቃላይ አመሻሽ ለእኔ እንደ መጽሔት በቴሌቪዥን ይሁን እንጂ እየተገለጠ የሚታይ አይነት የዜና ሾው ነው። አመሻሽ ሁሉንም የምንፈልጋቸውን መሰናዶች በአንድ ቦታ በአንድ ቋጠሮ ውስጥ በጋራ ቋጠሮ ውስጥ የምናገኝበት አመሻሽ በሚል ስያሜ ተሰብስቦ ሁሉንም ዳሰሶች ወይም ደግሞ ሁሉንም ሁነቶች የምንቃኝበት ስለሆነ የሰውን መባከን ይቀንሳል። በተወሰነች ሰዓት፣ በተወሰነች ደቂቃ፣ በተመጠነች የአየር ሰዓት ውስጥ ሰው የሚፈልገውን ነገር መርጦ ማየት እንዲችል፣ ከዛ ደግሞ የሰዓት ምጣኔ ያለው በጣም ረጅም ጊዜ ወይም ነገላ እንዳይጠብቅ፣ ነገ ሲጠብቅ ደግሞ ነገ ላይ ሌላ ነው እንጂ አንዱን ፕሮግራም ብቻ ጠብቆ ማያይበት ስለሆነ እኔ አመሻሽ ብዙ ነገሮችን በተመጠነ ሰዓት ማሳየት የቻለ ነው ብዬ አስባለሁ። ሰፊዋን ኢትዮጵያ ዜጎቿን ታታሪነታቸውን ቀናይ መሆናቸውን ለቤተሰብ ያላቸውን ለሀገር ያላቸውን ነገር በስፋት አንስተንበታልም አሳይተንበታልም ብዬ አስባለሁ። እና አመሻሽ ለኢትዮጵያውያንም እንዲሁም ደግሞ ለዋልታም አዲስ ሀሳብ፣ አዲስ ስራ ለሰራተኞችም በጣም በጥራት በፍጥነት ታትረው ሲሰሩና በጣም ብዙ ነገርን ሲያስተዋውቁበት ሲያበረክቱበት የነበረ አዲስ ፎርማት ነው። በአመሻሽ እንዲህም አለ በሚያስብል መልኩ የሀገራችን ማህበራዊ ስኬቶች፣ ውጣ ውረዶች፣ ደስታና ልብ የሚሰብሩ ሀዘኖች፣ ስጋትና ታላላቅ ሀገራዊ ሁነቶች የተዳሰሱባቸው ዝግጅቶች ለተመልካቾች ቀርበዋል። ላብነትም ከብዙ በጥቂቱ አንዳንዶቹ ማህበራዊ ድባቴን የሚያላቅቅ ጤናማ መንፈስን አንቀሳቃሽ እንደነበሩ መለስ ብለው ያጫወቱን ያስታውሳሉ። አንድ በጣም ደስ ብሎኝ የተከታተልኩት አንድ ሰው ነበረ። በጣም እሱ ሱሰኛ ነበር። እንግዲህ ብዙ ነገሮች እኔ ከጤና ጋር እያያዛሉና ለ20 አመት ነው ምናምን ከዛ በላይ በሱስ ውስጥ የነበረ። ከዛ በኋላ ግን የራሱን ጤንነት ራሱን አገግሞ ደግሞ በርካታ እንደሱ አይነት ሰዎችን ይቻላል መሆን ይቻላል አሁንም ከሱስ ማገገም ይቻላል የሚለውን መንፈስ ያስተማረ ብዙ ወጣቶችን ያገዘ ተመልክቻለሁ። በራሳቸው የራሳቸው ቀለማትን አሉ። ለምሳሌ ከኪነ ጥበብ ጋር በተገናኘ የማሪቱን ፕሮግራም አስታውሳለሁ። ቀጥታ ራሷም ለአመሻሽም ለአዲስ ዋልታም የምስጋና መልእክት ያስተላለፈችበት ሁኔታ ትዝ ይለኛል። በርካታ መጽሐፎች ከመጽሐፍ አንቀጾች እየተወሰዱ መጽሐፍቶች አዲስ ይወጡ የቆዩ መጽሐፍቶችም ሲጠቀሱ ትዝ ይለኛል። በቅርቡ እንኳን በጣም እኔ የማውቀው የኔም አስተማሪ የነበረ ሰው ከባህር በር ጋር የተገናኘ አንድ መጽሐፍ ጽፎ ነበርና እሱን መጽሐፍ አስታውሳለሁ። ከስፖርት ጋር በተገናኘም ባልተለመደ መልኩ አመሻሽ የሚቀርቡ የስፖርት ዜናዎች ከሪፖርቲንግ ከምናምን በተለየ ሁሉም በነገራችን ላይ አመሻሽ የሚቀርቡት አብዛኛው ሁሉም ፕሮግራሞች ሚኒ ዶክመንተሪ አይነት ታይፕ አላቸው። እኔ በብዛት የጥበብ ሴግመንት ደስ ይለኛል። ጥበብን እኔም ስለምወደው በጣም ደስ ይለኛል። ጥበብ ላይ የምንቃኘው ብዙ ጊዜ የሰውን መንፈስ ማደስ የሚችሉ ነገሮች ስለሆነ እና ደግሞ ወቅታዊ የምንላቸው ሁነቶችን ስለሆነ የምናይበት የጥበብ ሴግመንት በጣም ደስ ይለኛል። ከዛ ደግሞ ከጉዳዩ ጀርባ በጣም መወደው መሰናዶ ነው። ስድስተኛይቱ ጨረቃ በሩቢያ ሰማይ ላይ ከተሞሸረች ዛሬ
It's more difficult today because we are struggling now for genuine equality. ያመሻሽ ጉዞ ባንደኝነት አንድ አመት ሲሞላው ከከፍታ በቀር ሌላ መንገድ እንደሌለ በማስተዋወስም ጭምር ነው። ተላዋጭ በሆነው ዓለም ሁኔታ ነገን እንደ ትላንቱ ጊዜውና ዘመኑን ያወጀ ከማህበረሰቡ ጋር አብሮ ኩል የሚራመድ የተመረጠ ይዘትና አቀራረብ ይዞ መምጣቱ ቀጣይ የቤት ስራ ነው። ታዲያ አመሻሽ ሁለተኛ አመትን ስናከብርስ ምን ተጨምሮበት እናገኘው? አመሻሽ በጣም የሚገርም ስራ የሚሰራበት በጣም ብዙ ተመልካቾችን ምናገኝበት ብዬ ነው መወስደውና የተሻለ ነገርን ደግሞ የተሻሉ ባለታሪኮችን መፈለግ የባለታሪኮችን ፕሮዳክሽን በጣም ባማረ ማራኪ በሆነ አቀራረብ እንዲሁም ደግሞ የፕሮዳክሽን ይዘት መስራትና መጠንከር መታተር ሁሌም አዲስ ነገር ለመስራት ሁላችንም ባንድ ላይ ሆነን በርትተን መስራት አለብን። እንግዲህ ወደፊት ደግሞ ያልተዳሰሱ ጉዳዮችን ያልተዳሰሱ ህነቶችን ራሳቸው ሴግመንቶቹ በራሳቸው ብዙ መቃኘት የሚችልባቸው ጉዳዮች ስላሉ እነሱ ራሱ ያልታዩ ነገሮችን ማየት ቢችል ምናልባት የታለፉ ይኖራሉ ያልተቃኙ ያልተዳሰሱ ይኖራሉና እንደው ገብቶ ማየት ቢችል በያስባለሁ። በጣም ፉክክር ባለበት የመገናኛ ብዙሃን ውስጥ እንደዚህ አይነት የነጠረ የተለየ ሾ ይዘስትመጣ ያንን ሾ በየጊዜው የሚስተካከለውን ማስተካከል ሼፕ እንደደረገው ሼፕ ማድረግ ይፈልጋል። ስለዚህ በቴክኒክ በአቀራረብ በኤዲቲንግ በሐሳብ ኮንተንት ዋይዝ ምን አይነት ነገሮች መካተት አለባቸው ምን ነገሮች ምናልባትም የምታቀርብበት አቀራረብም የምታቀርብበትም ሰዓት ሊታሰብበት ይገባል ብዬ አስባለሁ። ግን ያለፈው አንድ አመት መስራት እንደሚቻል የተለየ ነገር ይዞ መምጣት እንደሚቻል ያሳየ ነው። አመሻሽ ደግሞ ለአዲስ አልታ ቴሌቪዥን ሪፎርም ስኬታማ መሆን ማሳያ ከመሆኑ ፕሮግራሞች መካከል አንዱ ነው ብዬ አስባለሁ። ማምሻም እድሜ ነው እንዲሉ መመረቂያና መመስገኛ በሆነው ጊዜያችሁ ለኛ ለወዳጆቻችሁ አመሻሻችሁን ስለሰጣችሁ አመሰግን። እነሆ ለሁለተኛው አመት የእናንተን ሐሳብ ስንቅ አድርገን በብርታትና በስኬት እንገናኝ። እንኳን አደረሰን።